ስራዎችን በመስራት ኢትዮጵያን ከፊት በማስቀደም ስለ አባይ ስለ አብያተ ጀግኖች ስለ ፍቅር ስለ መዋደድ ስለ አንድነት የሰበከ ተወዳጅ ድምፃዊ ገዲ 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 የጎንደር ከተማ አስተዳደር ጦርና ጋሻ ከጎንደር ዩኒቨርሲቲ ጋር በመሆን ሸልሞታል። እንደዚህ ቀደም ሲል እንደሰማችሁት በጎንደር ከተማ ጎዳናዎች ላይ ቴዲ አፍሮ በሚል የተሰየመ ጎዳና ላይ ከተማ አስተዳደሩ ውሳኔ ወስኗል። ይገባል። የጎንደር ከተማ በተዘጋጀው በዚህ ምረቃ መርሃ ግብር ላይ የታደማችሁ ጥሪ የተደረገላችሁ ክቡራን እንግዶች እንዲሁም ክቡራትና ክቡራን በቅድሚያ የከበረ ሰላምታዬን እያቀረብኩ በተለይ በዛሬው ዕለት ከብዙ ድካምና ጥረት በኋላ ፍሬያችሁን ለማየት ለበቃችሁ ተመራቂዎችና የተመራቂ ቤተሰቦች በሙሉ እንኳን ደስ ያላችሁ የሚል መልዕክቴን ለማስተላለፍ እወዳለሁ። በመቀጠልም በህይወት ዘመኔ ሁሉ ከጎኔ ሳይለይልኝ ያለመታከት የረዳኝን ቅዱስ እግዚአብሔርን በታላቅነትና ለማመስገን እንዲሁም በተሰማራሁበት የኪነ ጥበብ ዘርፍ ይህ የክብር ሽልማት ይገባሃል ብሎ በዛሬው ዕለት በእናንተ ፊት እንድቆም ምክንያት ለሆነኝ ለአንጋፎ የጎንደር ዩኒቨርሲቲ ከፍ ያለ ምስጋና ይናቀርብ። በማስከተልም የህይወት አጋር የሆነችው ባለቤቴ አምልሰት ውጭና ለወላጅ አባቴ አቶ ካሳሁን ገርማሞ እንዲሁም ለወላጅ እናቴ ለወይዘሮ ጥላ አራጌና ለመላው ኢትዮጵያዊ ወገኖቼ ከፍ ያለ አክብሮት ምስጋና ለማቅረብ እወዳለሁ። ከዚህ በማስከተልም በማስተላልፈው መልዕክት ልግግሬ ላቻለሁ። አገራችን ኢትዮጵያ ከመቼውም ጊዜ በላይ የገባችበት ከባድ አጣብቂኝና እጅግ ፈታኝ ሁኔታ በሁሉም ዘንድ የታወቀ ቢሆንም እንኳን ነገር ግን እናት ከመጨረሻው አስጨናቂነት በኋላ አዲስ ልጇን አይታ እንደምትደሰተው ሁሉ አገራችንም ከገጠማትና ሊገጥማት ከሚችለው ማንኛውም ከባድ አደጋ በድል ወጥታ ኢትዮጵያና ኢትዮጵያዊነት አሸናፊ እንደሚሆን ምንም ጥርጥር የለው። ላለፉት ቀላል ለማይባሉ ዓመታት አገራችንን አስጨንቆ የያዛትና አሁንም ላለችበት ቀውስ የዳረጋት የጎሳ ፖለቲካ ሀሳብ እንደ ማንኛውም ፍልስፍናና ሀሳብ ተወልዶ አድጎ አሪስቶና በስብሶ ተፈጥሯዊ ሞቱን ሞቷል። ስለዚህም ከዚህ በኋላ መላው የሀገራችን ውስጥ በተለይም ወጣቶች በጎሳና በዘር እንዲሁም በሃይማኖት ልዩነት ሳትናወጡ ከመቼውም ጊዜ በላይ በአንድነትና በፍጹም ኢትዮጵያዊ ብሔራዊ ስሜት በተጠንቀቅ ሰንታችሁ መቆም ያለባችሁ ወይም ያለብን መሆኑን በአጽንኦት ለማሳሰብ እወዳለሁ። እኛ የአዲስቷ የኢትዮጵያ ትንሣኤ የአባቶቻችን ልጆች ኃይላችን ጉልበታችንና መመኪያችን ፈጣሪያችን እግዚአብሔር ነው። ራዕያችንም ፍቅር፣ ሰላምና ፍትህ የሰፈነባት ታላቅና ገናና አንዲት ኢትዮጵያን ማለት ነው።
ኢትዮጵያ ለዘላለም ትኑር ፍቅር ያሸንፋል እግዚአብሔር ይስጥልኝ አንድ ላይ እስኪ ሄ